ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። የተከበራችሁ የክርስቶስ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ነቢየ እግዚአብሔር ቅዱስ ዳዊት ይላል፣ ጻድቃን ጮሁ እግዚአብሔርን ሰማቸው ከመከራ ሁሉ አዳናቸው ይላል። ከምንም በላይ የኛ የመጀመሪያው መሳሪያችን ጸሎት ነው። ለምን እንደመጣን፣ ለምን እንደተሰበሰብን፣ ለምንም ወደ እግዚአብሔር እንደምንጮህ ነው። ሚዲያው የሚያወራው ዓለም አቀፍ የሆነ ሁሉ የዜና ስርጭት የሚነግረን ሰላም አይደለም። አገራችንም ቢሆን ሰላም የለም። በግልጽ ነው የምነግረው። አባቶቻችን ለጸሎት ሲጠሩን ብዙ ጊዜ ለምንድን ነው ምህላ የሚደረገው? ለምንድን ነው የሚጮኸው? ምን መጣብን? ምን ችግር ደረሰብን? የሚሏል። ይሄንን ግን የሚሰማ ጆሮ የለም። ስላልሰማናቸው ነው እድሜ ልካችንም በምህላ መተን ዛሬ እዚህ ላይ ደርሰናል። ሁላችሁም ታውቃላችሁ። ትላንትም አባታችን ሲናገሩ ሰምታችኋል። ሁላችሁም ካልጋ ወርዳችሁ እዘኑ፣ አልቅሱ፣ ጸልዩ ነው። ለምን እድሜ ልክ ሙሉ ምህላ እንደተደረገ ዛሬ ውጤቱ ላይ የደረስን ይመስለኛል። ስለዚህ አሁንም የሚያስፈልገን ጸሎት ነው፣ ምህላ ነው። አትሰልቹ። እውነቴን ነው የምላችሁ፣ ነገ ፍሬውን ትመገባላችሁ። የራሳችሁን ፍሬ ነገ ራሳችሁ ትመገባላችሁ። ማንም ባያለቅስ፣ ማንም ባያዝን፣ ማንም ባይጸልይ ጉዳያችን አይደለም። ኃጢአታችን በደሎችን በስቷል ያለ ግን መጥቶ ያልቅስ። እንኳን ሰው እግዚአብሔር እንኳን አያስገኛል። ዛሬ ብንወቃቀስ ይሻላል። ዛሬ ብንነጋገር ይሻላል። ስለ ጸሎት፣ ስለ ስግደት፣ ስለ ሐዘን፣ ወደ እግዚአብሔር ስለ መውደቅ። ነነዌ እኮ በሶስት ቀን ምህላ በሶስት ቀን እልዋ ነው እግዚአብሔር ይቅር ያላቸው። ለምንድን ነው እግዚአብሔር እኛን ይቅር የማይለን? ለምንድን ነው የማይሰማን? ለምንድን ነው ዝም ያለ? የብዙሃኑ ጥያቄ ነው። አለ ወይ ህብረት? አለ ወይ ፍቅር? የለንም። ነነዌ ከነገስታቱ ጀምሮ እስከ ታች ያሉት አንድ ልብ ነበሩ። እኛ ግን ሀያን ሞላ። እግዚአብሔር አምላክ በረከቱን ጸጋውን ያክለን። አሁንም እየጸለይን ከእግዚአብሔር ጋር በፍቅር እንድንኖር የአባቶቻችን አምላክ እግዚአብሔር ይርዳል። በቀጥታ ወደ አባቶች ታባላል። የማቴዎስ ወንጌል ምዕራፍ 14 ቁጥር 22 ጀምሮ አቤቱ ጌታ ሆይ አድነኝ አለ። ምን አለ? አቤቱ ጌታ ሆይ አድነኝ። አሁን ጩኸታችን ወደሚያድነው መሆን አለበት። ወደ ማን እንጩህ? ወደ እግዚአብሔር። እሱ ብቻ ነው ማዳን የሚችለው። እሱ ብቻ ነው ይሄን ነገር ማረጋጋት የሚችለው። እርሱ ብቻ ነው ችግራችንን፣ ጭንቀታችንን ይፈታልን የሚችለው። ማን ይፈታል ሌላ? ማን ይችላል ሌላ? ማንም አይችልም። ስለዚህ ነው ቅዱስ ጴጥሮስ ወደሚችለው ጌታ የጮኸው። ይችላል ጌታ። ማዕበሉን ጸጥ ማድረግ ይችላል ጌታ። ማዕበሉን ጸጥ ማድረግ ማቆም ይችላል እሱ። ለዚህ ነው ጌታ ሆይ አድነኝ ብሎ ጮኸ። ሁላችን ወደ ማን እንጩህ?
ማንን አድነን እንበለው እግዚአብሔርን ወላዲተ አምላክን ቅድስተ ቅዱሳን ድንግል ማርያምን እኛ ኃጢአተኞች ነን ለምኝልን ብለን መጮህ ያስፈልጋል ለምኝልን አዎ ጴጥሮስ የደነገጠው በዚህ ሌሊት በሁለት ነገር ነው ሐዋርያት የደነገጡ በዚህ ሌሊት በሁለት ነገር ነው ጌታ ከነሱ ተለይቶ ሊጸልይ 25 ምዕራፍ ያህል ከነሱ ርቆ ይጸልይ ነበር ይላል ሲጸልይ ወደ እነሱ አለመጣ ነገር ግን ጌታ ጸሎቱን ጨርሶ በባህሩ ላይ እየተራመደ ወደ ሐዋርያት መጣ ይላል ክብር ምስጋና ለሱ አመስግኑ ተዋጋችሁ ዛሬ በመረት እግዚአብሔር ይምጣልን አሜን ዛሬ ወደኛ እንግራመድ ፈቃዱ ይሁንልን እሱ በመረት ካልተራመደ እሱ በመረት ካልመጣ እኛና እናንተ እርስ በርሳችን እንበላላን ይችላል እርስ በርሳችን ልንለያይ እንችላለን ስለዚህ እግዚአብሔር ግን በመረት ከተራመደ በመረት ከመጣ እሱ የሰላም እግሮቹን ካራመደ ችግር የለም ወገኖች እርሱ በምህረት ይምጣል ስለዚህ የሰላም እግሮቹ በውሃው ላይ ያለ ድልድይ ያለ መርገጫ ያለ መርከብ ያለ ምንም ነገር በውሃዎቹ ላይ እንደ የብስ እንደ ደረቅ መሬት እየተራመደ ወደ ሐዋርያት መጣ ይላል ምክንያቱም ተጨንቀዋልና እርሱ የሌለበት ጭንቀት ነውና እርሱ ካልመጣ መረጋጋት የለምና ስለዚህ መረጋጋት አቅቷቸዋልና ወደ እነዚህ ወደ ተጨነቁት ሰዎች መጣ በባህሩ ላይ እየተራመደ ሲመጣ ምትሃት ያዩ መሰላቸው ይላል ምን ያዩ መሰላቸው ምትሃት ያዩ መሰላቸው ተነገሩ አልቻሉ ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ አይዟችሁ አትደንግጡ አትፍሩ አለ ክብር ምስጋና ለሱ ይሁን አትደንግጡ እኔ ነኝ አለ እኔ ምትሃት አይደለሁም እኔ ነኝ ሰይጣን ዳብሎስ አይደለም እኔ ነኝ የማድናችሁ የሰላማችሁ መሪያችሁ እኔ ነኝ እኔ ነኝ አለ ክብር ምስጋና ለሱ አመስግኑ ወገኖች በመፍራት ይዳና በመንቀጥቀጥ ይዳና አይዳንም ወገኖች በመጸለይ ነው የሚዳነው በመጾም ነው የሚዳነው ወገኖ ትንቢተ ኢዮኤል ምዕራፍ 2 ትንቢተ ኢዮኤል ምዕራፍ 2 ቁጥር 12 እንግዲህ ይላል እግዚአብሔር አሁንስ ይላል እግዚአብሔር በጾም በጸሎት ወገን የተመለሱ አልቅሱ ጸልዩ ልብሳችሁም ሳይሆን ልባችሁም ቅደዱ ይላል የሰራዊት ጌታ እግዚአብሔር አሁን በሽሽት አይዳኑ እግዚአብሔር ሰማቸው እባክሽ በጸሎት ነው የሚያምነው
በመንቀጥቀጥ በመፍራት በመሸሽ አይዳንም። መዳኛም የለም፣ መሸሻም የለም፣ ማምለጫም የለም። ሽሽታችሁ በክረም ወይንም በሰንበት እንዳይሆን ተጠንቀቁ። መንገድም ያሳየለምና በክረም ጎርፍና ድቅ ነውና መሸሻ የለም። ወገን አሁንም ያስፈልገው መጸለይ ነው። ለዚህ ቅዱስ ቀን ጌታ ሆ እንዳንተ እንድራመድ ፍቀድልኛል። ከአቅማችሁ በላይ አትጠራሩ፣ አደራችሁ። እኔ ጾመኛ ነኝ፣ እኔ ጸሎተኛ ነኝ፣ እግዚአብሔርን ወደዋለሁ። እንዲህ ነው እንዲሁ ያለ አቅማችን መንጠራራት አያስፈልግም ወገኖች። ቅዱስ ጴጥሮስ ከአቅሙ በላይ ነበር ጥሪው፣ ፍላጎቱ ግን ስለሚወደው በጣም ይወደው ስለነበረ ጌታ ሆይ አንተ ከመጡስ ጋር አለ ጀመረ።
I'm
ትወጣላችሁ በመንገድ ላይ ያሉት ነው በላቸው ጸልዩ በላቸው በቃጁ ጫቱ ትላችሁ ቡናው ትላችሁ ሽኩቻው ትላችሁ ድንጋይ መወራወር ትላችሁ በባካችሁ ወደ ጸሎት ቤት ግቡ በላቸው ጸልዩ በላቸው እዘዙ በላቸው አገር ለሁሉም ነው ለሁሉም ነው አገሩ ሁሉም በየእምነቱ ይጸልይ ሁሉም ይውደድ እግዚአብሔር ይስማን በተለይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቋግኒ መጨረሻው አድረስ በየትኛው ቤተክርስቲያን እንዲጸልይ ወንድባል እንዲጸልይ እግዚአብሔር ይህን አመት በሰላም ያሳልፈ እግዚአብሔር ይባርካችሁ ተዋሕዶ ሃይማኖት የጥንትነሽ የናትና አባቴ ማይታበን አልበጥስ ትኖራለች ለዘላለ ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይታበን አልበጥስ ትኖራለች ለዘላለም የግብጽን ከተሞች በደም ገንብተናል በመግደል ጽርቅ የለም ሞተን ግን ኖረናል ማይተብሽን ፍትህ በጥሽ ብሎኝ እኔስ ካናንገቴ ውሰዱት አልኩኝ ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይተብን አልበጥስ ትኖራለች ለዘላለም ጴጥሮስ ተሰቀለ ጳውሎስ ተሰየፈ ተዋሕዶ እያለ ሐረስን ተዋለፈ ሌሎቹም በስቃይ ባይሳት አልፈዋል ዘመን የማይሽረው ታሪክን ጽፈዋል ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይተብን አልበጥስ ትኖራለች ለዘላለም ፍትኛ ነንና እንዳንሆኗለኛ ሕዝቤ ተነቃቃ ተነሳ ትተኛ ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሳቱ ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይተብን አልበጥስ ትኖራለች ለዘላለም ፊተኛ ነንና እንዳንሆን ኋለኛ ሕዝቤ ተነቃቃ ተነሳ ትተኛ ጅብ ከሄደ ውሻ እንዳይሆን ጩኸቱ የተዋሕዶ ልጆች አሁን ነው ሳቱ ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይተብን አልበጥስ ለዘላለም አይተን እንዳላየን ስንት ተሳልፈናል የሱ ፈቃድ ይሁን ብለን ዝም ብለናል አሁን ግን ይበቃል ዝምታው ይሰበር ይገለጥ ታወቅ የተዋሕዶ ክብር ተዋሕዶ ሃይማኖቴ የጥንትነሽ የናትና አባቴ ማይተብን
I'm going to go to the hospital.